ጥያቄው ስለ ኮንዲሽናል ሴንቴንስ ታይፕ 3 ነው። ለምን እዚህ ጋር ኢፍ ክሎዝ ስላለኝ ማለት ነው። ኢፍ I had learned about money management ይላል። ሶ had learned የሚለው past perfect ነው። ኢፍ ክሎዝ ላይ past perfect ከተሰጣችሁ ሜን ክሎዝ ላይ ምን ነው የሚሆነው? would plus have plus verb 3 ነው። ይሄ የኮንዲሽናል ሴንቴንስ ታይፕ 3 ስትራክቸር ነው። ኦልዌይስ በዚህ ፎርም እስከ ተሰጠ ድረስ ታይፕ 3 ነው። ስትሪክት የሆነ ፎርም ነው ያለው። አንድ እንትን ነው ያለው። ኢፍ ክሎዝ ላይ had plus verb 3 ከሆነ ሜን ክሎዝ ላይ always would have, could have, should have ሊመጡ ይችላሉ ፕላስ verb 3 form of the verb ነው እንጠቀመው። ስለዚህ በዚህ ልክ ኮምፕሊት እናደርጋቸዋለን። ስለዚህ እዚህ ጋር ያሉት did not worry, would not worry, will not worry እና wouldn't have worried ውስጥ d wouldn't have worried የሚለው ትክክለኛ መልስ ነው ማለት ነው። ራይት ኔጋቲቭ አረግ ነው እዚህ ጋር። ኔጋቲቭ ደግሞ መሆን አለበት። would have worried እዚህ ጋር ቢኖር ራሱ መልስ ሊሆን አይችልም። how if I had learned about money management at my young age ያኔ ብማር ኖሮ አልጨነቅም ነበር ነው። እጨነቅ ነበር ማለት የለበትም እዚህ ጋር። so አልጨነቅም ነበር would not have worried አልጨነቅም ነበር እያለ ነው። ስለዚህ that's why didn't worry እዚህ ጋር አንልም። right why ፖሲቢሊቲዎች ናቸው እዚህ ጋር መምጣት ያለባቸው እንጂ ኖርማል ቨርብ አይደለም እዚህ ጋር መጠቀም ያለብን። ቢ wouldn't worry የሚለው ትክክለኛ ስትራክቸር ነው፣ ነገር ግን ለታይፕ 2 የምንጠቀመው ራይት። በሌላ ጥያቄ እንሰራለን። ሲ ላይ will not worry የሚለው ደግሞ የታይፕ 1 ነው ራይት። ያው በፕሌሊስት ላይ ኮንዲሽናል ስቴትመንትስ በሚለው ቪዲዮ ላይ ሞር የኮንዲሽናል ሴንቴንሶች እንትን ማየት ትችላላችሁ። 42ኛ ጥያቄ dash you ever dash a chance to visit any historical site in Ethiopia? Okay. A had have, B did have, C have had, D have ሁለቱም ብላንኮች እንዴት ነው በትክክል እንትን ማድረግ የሚችሉት ከነዚህ ከተሰጡት አማራጮች እንደማለት ነው። ኦኬ እስቲ ሞክሩት እናንተም። Okay, here the best answer is C have had። ለምንድን ነው have had የሆነው እዚህ ጋር? ይሄ ስለ ቴንስ ነው አይደለ? የቨርብ ፎርም ካለ always ቴንስ ነው ብለናል። ቴንስ ከሆነ ደግሞ ሰዓት አመልካች ወይም ደግሞ ጥያቄያችሁ ላይ የሚሰጣችሁ ክሉ አለ። እሱን ሰርች ማድረግ ነው። እዚህ ጋር የተሰጠው ማን ነው? ኤቨር ራይት። ጥያቄ ነው። ኤቨር ተሰጣችሁ። ኤቨር ኔቨር ራይት ካሉ እነዚህ ሲንስ ፎር ጀስት ካሉ ፕሬዘንት ፐርፌክት ቴንስ ነው ማለት ነው በቀላሉ። ያው ጥያቄ ፎርም ነው እዚህ ጋር እንትን ያደረግን ያለ ነው። ስለዚህ have had ትክክለኛ የፕሬዘንት ፐርፌክት ስትራክቸር። have you ever had a chance to visit any historical site in Ethiopia? ነው ትክክለኛ ወደ ነበረበት ስንመልሰው yes I have ever had ነው ማለት ነው። why present perfect have plus verb 3 ስለሆነ ማለት ነው ኖርማል ስትራክቸሩ። once present perfect መሆኑ ካወቅን በኋላ ስትራክቸሩን ማስታወስ ነው ማለት ነው። የመጀመሪያው ላይ ካያችሁት had have መልስ ሊሆን አይችልም። ኦኬ had you ever have አይደለም። ለምን ኖርማል ስትራክቸራችሁ I have had ነው። ኦኬ እሺ did have አይደለም ሲጀመር did you ever have ግራማቲካሊ ኢንኮሬክት ነው እዚህ ጋር። did ለሲምፕል ፓስት የምንጠቀመው ነው። have ደግሞ ኖርማሊ የፕሬዘንት ፐርፌክት ነው። ሁለቱ ፓራዶክስ ናቸው። that's why የመጨረሻው have አይሆንም። I have የሚባል የለም በግራመር ውስጥ። ኦኬ thank you very much። ወደ ጥያቄ ቁጥር 43 እንሄዳለን። the road project dash by the construction company next year A will be completing, C B was completed, C will completed, D will be completed። ኦኬ አሁን እዚህ ጋር ይሄ ፓሲቭ ስትራክቸር ነው። ፓሲቭ ነው ሚንስ the road project ብሎ ጀምሯል። እዚህ ጋር ሰብጀክት የለንም ማለት ነው። በሰብጀክት ቦታ የመጣው ኦብጀክት ነው። አንድ ሌላው ፊውቸር ነው። ስለዚህ will be completed የሚለው ትክክለኛ መልስ ነው። እዚህ ጋር ዲ ላይ will be completed ለማለት ተፈልጎ ነው። ስለዚህ so future passive ስለሆነ will be completed ይሆናል ማለት ነው። the road project will be completed by the construction company next year።
will be completing የሚለው የመጀመሪያው መልስ ሊሆን አይችልም። ለምን ቢባል ከዊል ቢ ቀጥሎ ፊውቸር ኮንቲኒየስ ቴንስ ነው እዚህ ጋር አክቲቭ ሆነ ማለት ነው። the project will be completing ማለት አይችልም። ያ ስናደርግ the road project የሚለው ራሱ ሰብጀክት ሆነ ማለት ነው። but is object right? b was completed የሚለው past passive ነው። c will completed የሚለው የሚል ስትራክቸር የለንም። b መምጣት አለበት ፓሲቭ ለመሆን so d is the best answer okay 44ኛ if I had enough money I dash schools with elevators for visually impaired children. A will have built, B would build, C would have built, C will build. Okay. እዚህ ጋር ኮንዲሽናል ስቴትመንት ናቸው። ኢፍ ክሎዝ ላይ ምን የተሰጣችሁ had plus had ነው የተሰጣችሁ which means simple past ነው ማለት ነው። if I had enough money you have simple past form ነው። if I had enough money so conditional sentence type 2 ነው ማለት ነው። ከላይ ባሳለፍነው conditional sentence type 3 ሰርተናል። እዚህ ጋር ደግሞ type 2 ነው ማለት ነው። ስለዚህ type 2 ላይ if plus subject plus v2 form of the verb ወይም simple past form of the verb ከተሰጠ main clause ላይ ምን ማድረግ አለብኝ would or could or should plus v1 form of the verb መጠቀም አለብን ማለት ነው። ስለዚህ መልሱ b ነው ማለት ነው። here ሌሎቹ ሊሆኑ አይችሉም። አሁን እዚህ ጋር a ላይ will have built የሚለው future perfect ነው right? future perfect እዚህ ጋር መጠቀም አንችልም። if clause ላይ would have built ነበር መሆን የነበረበት so that we can have continuous sentence type 3 but will have built የሚለው በአክቲቭ ለfuture perfect ስለሆነ የምንጠቀምበት እዚህ ጋር መልስ ሊሆን አይችልም right? ሲም ቢሆን would have built የሚለው ለኮንዲሽናል ሴንቴንስ ታይፕ 3 ነው። ስትራክቸራሊ ትክክል ነው። if I had enough money ቢላችሁ would have built ነበር ማለት ነው። የመጨረሻው will build ኮንዲሽናል ሴንቴንስ ታይፕ 1 ነው የሚሆነው ማለት ነው። 45 next year this time I dash the freshman program. A will have almost completed, B had nearly completed, C will be nearly complete, D would have nearly completed it. Right? Will have almost completed is the best answer here. Why? ይሄ future ምንድነው ማለት ነው? future perfect ነው። እንዴት አወቀን? ደግሞ ክሉዋችን እዚህ ጋር ቴንስ ከሆነ ክሉ ይሰጠናል ማለት ነው። ክሉዋችን እዚህ ጋር next year this time, next year by this time, by plus ታይም ኤክስፕሬሽኖች ከመጡ ፊውቸር ፐርፌክት የምትጠቀሙት ቀጣይ አመት ላይ ወይም ቀጣይ ጊዜ ልክ በሰዓት እንዲህ ሆኗል ኦሬዲ እንደተጠናቀቀ አርጋችሁ ድርጊቱን ፐርፌክት አርጋችሁ በመታወሩበት ሰዓት ፊውቸር ፐርፌክት ነው። ስትራክቸሩ will plus have plus v3 form of the verb. So by 2026 I will have joined እንላለን ማለት ነው። by 2000 ምናምን I will have joined, I will have done, I will have እያላችሁ verb 3 form of the verb ይጠቀማችሁ ኤክስፕረስ ካደረጋችሁ እሱ ምንድን ነው ማለት ነው? future perfect tense ነው ማለት ነው right? had nearly completed የሚለው b ላይ ያለውን had nearly completed ይሄ past perfect ነው። ስለ future ሳይሆን ስለ past ስናወራ የምንጠቀማት ናት። c will be nearly complete ሲጀመር will be nearly completing መሆን ነበረበት future continuous መሆን ነበረበት። ከዛ ውጪ ይሄ ግራመር ሮል የለውም እዚህ ጋር ወይ completed መሆን አለበት ወይም ደግሞ ing መጨመር አለበት። d would have nearly completed conditional sentence type 3 ላይ የምንጠቀመው ነው እንጂ ይሄ rejected ሊሆን ወይም ደግሞ impossible condition ለማውራት ስፈልግ ነው እንጂ እዚህ ጋር መጠቀም አልችልም። thank you very much 46ኛ this year's examination is as good as the one given last year. okay ይሄ tag question እስኪ ሞክሩት። verb ነው እዚህ ጋር በዋናነት የምታዩት verbaችሁን ኔጋቲቭ ታደርጋላችሁ። ኦኬ ሰዓታችሁ አልቋል። isn't it ነው ትክክለኛ መልሱ። excellent ለምንድን ነው isn't it የሆነው tag ፎርሙላ? this year's examination is አያችሁ ከሰብጀክት ቀጥሎ የሚመጣውን verb ነው የምታዩት እናንተ። ለምሳሌ I am clever aren't I? አምን ነው ማየው። she is here isn't she? she can do can't she? right?
she eats her breakfast doesn't she ቨርቤን ነው ማየው ማለት ከዛ የቨርቡን ኔጋቲቭን ፖዚቲቭን ደግሞ ኔጋቲቭ አድርገን ነው የምንሰራው ሶ እዚህ ጋር ያለኝ ቨርብ ማን ነው እዚህ ጋር የተሰጣችሁ ቨርብ ከሰብጀክታችሁ ቀጥሎ this year's examination እዚህ ጋር ትንሽ ሰፋ አድርጉት እንጂ ያው እንትን ለማለት ኤግዛም እንደሆነ መጠን this year's examination is ነው ስለዚህ የኢዝን ኔጋቲቭ ነው እዚህ ጋር ይዛችሁ ልትጠለባችሁ ታግ ለማድረግ ነው አይደለ ለማለት ስንጠይቅ የምንጠቀማቸው ናቸው እነዚህ that's why the best answer is C ግን ኤ ለምን አልሆነም hasn't it has ቢሆን ነበር verb hasn't it ላላችሁ ወይም ደግሞ በthird person singular ሆኖ singular verb ቢሰጠን doesn't it እንላለን የመጨረሻው ደግሞ was ቢሰጠን wasn't it እንላለን right የቨርቡ ኔጋቲቭ ፎርም ነው የምንጠቀመው thank you very much 47 I met the girl dash phone number I was asking for A whom B whose C that D which okay አሁን እዚህ ጋር ከተሰጡት አራቱ አማራጮች ውስጥ የትኛውን ነው ይሄን ጥያቄ ሙሉ ሊያደርግ የሚችለው good እንደሞከራችሁ ተስፋ አደርጋለሁ እዚህ ጋር የተሰጣችሁ ፎን ነው እንደዚህ አይነት ጥያቄዎችን በምትሰሩበት ሰዓት ሞር የምታዩት እናንተ ከብላንክ ስፔሱ ቀጥሎ የሚመጣውን ነው ፎከስ የምታደርጉት እዚህ ጋር ፎን ነው የመጣው እዚህ ጋር ንብረት ነው አይደለም የመጣው ንብረት ከመጣ ይሄ ባህሪው ቦርሳው ቤቱ እንትኑ የሆነ እንትኑን ምናምን ንብረቱን የምትገልጹ ከሆነ በእነዚህ በሪላቲቭ ፕሮናውን ኬስ ማለት ነው ሁስ ነው የምትመርጡት የንብረት ባለቤት ነው ኢምፖሴሽን ኬስ ስለሚያመለክት ማለት ነው ግን እዚህ ጋር ቀጥታ ሰው ቢመጣ ኖሮ ወይም ደግሞ እነ አይ ዊ ሺ ዘይ እነዚህ ወይም ደግሞ የሰው ስም ምናምን ቢመጣ ኖሮ መልሱ ሁም ነው ኦብጀክቲቭ ፕሮናውን ስለሆነ ኦልራይት እንዲሁም ሌላ እንስሳዊን ከሰው ውጪ ያሉ ነገሮችን ሲመጡ አክቹአሊ ለሁለቱም መጠቀም እንችላለን ዛት እና which ተጠቀማላችሁ ማለት ነው right okay ስለዚህ ፖሴሽን ነው የሚያመለክተው I met the girl dash phone whose phone number I was asking for okay ስለዚህ whom ለምን እንደማይሆን ያው አይተናል እንዲሁም ደግሞ ዛት እና which መቼ እንደምንጠቀም አይተናል በዚህ እንትን ላይ ቻናሌ ላይ relative pronouns relative clauses ምናምን የሚል ቪዲዮ አለኝ ፕሌሊስት ላይ ታገኙታላችሁ እዛ ላይ በደንብ ዲቴይሉን ታያላችሁ ማለት ነው thank you 48ኛ when you acknowledge people's contribution to your work you need not refer dash his her name okay አሁን ሰዎችን acknowledge ስናደርግ ወይም እውቅና ስንሰጥ እነሱ ላንተ ላደረጉልህ አስተዋጽኦ እውቅና ስትሰጥ you need not to refer ስማቸውን ላትጠቅስ ትችላለህ ነው አሁን እዚህ ጋር የተፈለገው ሪፈር ምን ይወስዳል ይሄ verb preposition እና adjective plus preposition combination ላይ የምናያቸው እንትኖች ናቸው ስትራክቸሮች ናቸው refer always goes to refer to his her name እንላለን rude to refer to right እንላለን እንዲሁም ከአድጀክቲቮች happy about angry at okay እንዲሁም good at he is good at sport እነዚህ አሁን ባልኳችሁ adjective plus preposition ወይም ደግሞ verb plus preposition combination ስር ላይ የምታዩዋቸው ናቸው ብዙ ጊዜ የሚጠየቁት ያው እዚህ የ2015 የ2014 ኤግዛም በሰራሁበት ቪዲዮዎች ላይ በጣም ብዙ ዲቴይሎችን ስላሉ እዛ ላይ ገብታችሁ ማየትም ትችላላችሁ ለዛር ሴት የመጀመሪያው ማኖ ፎር አይወስድም እዚህ ጋር በቃ ባይ ኢትስ ኔቸር ሪፈር ፎር አንልም ሪፈር ዊዝ አንልም ሃፒ ዊዝ ሊል ይችላል ወይም ደግሞ ዲል ዊዝ ሊል ይችላል ግን ሪፈር አይሆንም ጉድ አት ሊል ይችላል ግን ሪፈር አት ደግሞ አንልም ራይት 49ኛ dash listening dash reading are important academic skills students need to develop okay so the neither nor either or both and not only but also እነዚህ አያያዥ ቃላቶች ናቸው ኮሬላቲቭስ ናቸው ሁለት አረፍተ ነገሮችን ያገናኛሉ ነገር ግን ሁለቱም በስትራክቸር ደረጃ አብሮ የሚሄዱባቸው እንትኖች አሉ ለምሳሌ እዚህ ጋር ሁለቱም ነገሮች ያስፈልጉኛል ስል both and ነው የምጠቀመው ከሁለት አንዱ either or ሁለቱም አያስፈልጉም neither nor that's it ለምንድን ነው both and ያለው እዚህ ጋር listening ይሁን reading are important academic skills students need to develop
ከኮንቴክስቱ መነሳት ሊስኒንግም ይሁን ሪዲንግ ተማሪዎች ማሳደግ ያለባቸው በደንብ አድርገው ማየት ያለባቸው ጥሩ ስኪሎች ናቸው እያሉ ፖዚቲቭ ናቸው ሁለቱም። ስለዚህ ሁለቱም ያስፈልጉናል ነው። ከሁለት አንዱ የሚል ክሉ የለንም እዚህ ጋር፣ ወይም ሁለቱም አያስፈልጉም የሚል ክሉ የለንም። እንደዚህ አይነት እንትኖች ላይ የ2015 እንትን ላይ በደንብ በስፋት ተሰርቷል ቪዲዮ ላይ ማለት ነው። እንዲሁም በዚህም ክላስ ላይ ከመጣ እስኪ እናያለን። ቀጣይ ላይ ሊመጡ ይችላሉ ሪሌት ጥያቄዎች ስላሉ። so both listening and reading are important እንላለን ማለት ነው። አሁን እንዳወራ ነው ኔዘር ኖር ማለት ሁለቱም አይደሉም፣ ሁለቱም አያስፈልጉም ማለት ነው። ራይት ሁለቱም አያስፈልጉም ማለት ነው። ኔዘር ኖር ላይ ምሳሌ አንድ ምሳሌ ብንሰራ neither smoking nor drinking alcohol is good for your health, you should avoid them። ሁለቱም አቮይድ ማድረግ አለብህ። አልኮሆልም ይሁን እንትንም ያም አይጠቅምም ለማለት ሲፈለግ የምንጠቀማቸው ናቸው። ኤይዘር ኖር የሚባል የለም። ኤይዘር ኦር ነው የምትሉት እንጂ ኤይዘር ኖር አይባልም። ኤይዘር ኦር ከሁለት አንዱ እንደማለት ነው። I'm not sure but either Ahmed or Siham arrived to school። ከሁለት አንዳቸው መጥተዋል ወይም አብሰንት ናቸው። የትኞቹ ግን መሆኑን አላውቅም። ብዙ ጊዜ የትኛው መሆኑን እርግጠኛ አይደለሁም ስትሉ የምትጠቀሙት ነው። ከሁለት አንዳቸው ለማለት ስፈልግ የምትጠቀመው ነው either or። አምሳኛ he does his children to school 5 days a week. A drives, B has driven, C drove, D drive. look ቀድማችሁ ስሩት። ጥያቄው በጣም ቀላል ነው። ስለ ቴንስ ነው። ከኤ እስከ ዲ ባሉ ምርጫዎቻችሁ ላይ verb related የሆኑ ጥያቄዎች ከሆኑ ቴንስ መሆኑን እወቁ። drives is the best answer. why? look ምን አይነት ቴንስ ነው? ሲምፕል ፕሬዘንት ቴንስ ነው። በምን አወቅን? ያው ክሉ ይሰጣል ባልነው መሰረት እዚህ ጋር የተሰጠን 5 days a week always, usually, never, occasionally, sometimes, right? እነዚህ ድግሞሽ ወይም ደግሞ አልወርስ ኦፍ ፍሪኩዌንሲ የምንላቸው ናቸው። አንድን ድርጊት ለምን ያህል ጊዜ ተሰራ የሚለውን የሚነግሩን ናቸው። ስለዚህ ያ ስለሆነ ሁሌ የሚሰራ አክሽን ስለሆነ ሁሌ የሚሰሩ አክሽኖች ደግሞ ሲምፕል ፕሬዘንት ፎርም ኦፍ ዘ ቨርብ ነው የምንጠቀመው ሲምፕል ፕሬዘንት ስለሆኑ። ስለዚህ እዚህ ጋር ሰብጀክት ደግሞ ማን ነው? ሂ ነው። ስለዚህ ሂ ከሆነ ቨርብ ላይ ኤስ መጨመር አለብኝ። ዛትስ ዋይ ኤስ ተጨምሯል። drives has driven አይሆንም። ለምን ቢባል it's what present perfect tense ነው። ያኔ just since for already እነዛ ከመጡ ነው። በህይወቴ አንዴ እንደዚህ ሰርች ያለው ሁለቴ ለማለት በምትፈልጉበት ሰዓት የምትጠቀሟቸው ናቸው። present perfect life experience በምታወሩበት ሰዓት drove simple past ነው። ጭራሽ እዚህ ጋር አንጠቀመውም። simple past ነው። right yesterday 2 days ago ምናምን እያልን በምናወራበት ሰዓት የምንጠቀመው